ሰላም ሰላም እንደምን አላችሁ ተመልካቾቼ? እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬ እንዲህ እንደምታዩት በጣም ቆንጆ የሆነ ጤናማ የሆነ ለመስራትም ቀላልና ፈጣን የሆነ የሾርባ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ለመስራት ተጠቀምኳቸው እንዲከታተፍ ያዘጋጅቻለሁ። 1 ሽንኩርት፣ 6 ፍሬ ነጭ ሽንኩርት፣ አጥንት የሌለው የዶሮ ስጋ፣ ጎመን፣ 3 ድንችና ካሮት፣ ዘይት፣ ከሙን፣ ቁንዶ በርበሬና ጨው ነው የተጠቀምኩት። የምሰራበት ድስት ላይ ዘይት አድርጌ ዶሮውን እጠብሰዋለሁ። 2 ቺክን ብረስት ነው የተጠቀምኩት። እንዲህ ጎላ ጎላ አድርጌ ነው የከተፍኩት። ተለቅ አድርጌ ያው እናንተ እንደሚመቻችሁ እንደምትወዱት አድርጋችሁ መክተፍ ትችላላችሁ ማለት ነው። እና እጠብሰዋለሁ ብቻውን መጀመሪያ እያማሰልኩኝ እያገላበጥኩ እጠብሰዋለሁ። እሺ እንዲህ እንደምታዩት ቀላ እስኪል ድረስ ከጠበስኩ በኋላ ሽንኩርቱን ጨምረዋለሁ። ከዛም ካሮቱን እጨምራለሁ። እንዲህ ካዋሃድኩ በኋላ ከድኜው 1-2-3 ደቂቃ የሚሆን አበስለዋለሁ። ከዛም አሁን ጎመኑን እና ነጭ ሽንኩርቱን ጨምረዋለሁ። ስፒናች ከሆነ የምትጠቀሙት ሊወርድ አካባቢ ወደ መጨረሻ አካባቢ ነው የምትጨምሩት፣ በጣም በፍጥነት ስለሚበስል። ይሄኛው ግን ጥቁር ጎመን ስለሆነ አብሮ መብሰል ይኖርበታል ማለት ነው። አሁን ቁንዶ በርበሬ፣ ጨውና ከሙን እጨምራለሁ። ያው የሚበቃንን ያህል ራሳችን መጥነን እንጨምራለን ማለት ነው። ሌላ መጨመር የምትፈልጉ ቅመም ካለ መጨመር ትችላላችሁ። እኔ ግን ከሙን፣ ቁንዶ በርበሬና ጨው ብቻ ነው የማደርገው። ከዛም በደንብ አዋህደን ከድነን እናበስለዋለን ማለት ነው። እሺ አሁን መጨረሻ ላይ ድንቹን እናደርጋለን። ቶሎ ስለሆነ የሚበስለው እና ውሃ አፍልቻለሁ። ውሃ ከልስበታለሁ። ያው ምን ያህል ውፍረት እንዲኖረው የምንፈልገውን ያህል ማለት ነው። ወፍራም እንዲሆን የምንፈልግ ከሆነ ውሃውን አነስ ማድረግ እንችላለን። ቀጠን እንዲል ደግሞ የምንፈልግ ከሆነ ውሃውን በዛ አድርገን መከለስ እንችላለን ማለት ነው። እና ከድነን አብሮ እንዲበስል እናደርጋለን። እና ይሄው እንዲህ ቆንጆ ሆኖ በስሎልኛል። እሳቱን አጠፋዋለሁ። ፍሬሽ ሮዝመሪ ካላችሁ ብታረጉበት ጥሩ የሆነ ቃና እንዲኖረው ያደርግልናል። እና አሁን ደግሞ አውጥቼ በሳህን አሳያችኋለሁ ማለት ነው። ሽታው በጣም ልዩ ነው። እና ተመልካቾቼ ይሄው ይሄንን ይመስላል። በጣም የሚያምር የሚጣፍጥ ጤናማ የሆነ ለመስራትም ቀላልና ፈጣን የሆነ ሾርባ ነው። እናንተ ሞክሩት፣ ትወዱታላችሁ። ለልጅም ለአዋቂም የሚሆን በጣም ልዩ የሆነ ሾርባ ነው። ሞክራችሁትም አስተያየት ካላችሁ ጻፉልኝ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ የደውል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምሰጡኝ አስተያየትና ድጋፍ ከልብ አመሰግናለሁ። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።